የተለያዩ የልማት ስራዎችን ለመጎብኘት ሐዋሳ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ከተማ ታቦር ተራራ ላይ የአረንጓዴ አሻራቸውን አኑረዋል። ጠቅላይ ሚኒስትሩ በቆይታቸው ግዙፉን የእናት ዶሮ ብዜት ማዕከልንም ጎብኝተዋል። እንቁላል፣ ዶሮ፣ ወተት፣ ስጋና ማርን ያካተተው የሌማት ትሩፋት መርሃ ግብር ከተጀመረ 2 ዓመት ሆኖታል ያሉት ጠቅላይ ሚኒስትሩ በተለይም በሌማት ትሩፋት የዶሮ ልማት ስራ ሲጀመር ቀላል እንዳልነበረ ገልጸዋል። ያኔ 25 ቢበዛ 26 ሚሊዮን ጫጩት በአመት ኢትዮጵያ ታመርታለች። እንግዲህ የኛ ህዝብ 100 ሚሊዮን በላይ ነው። 25 ሚሊዮን ጫጩት እናመርታለን ሲባል በአመት አንድ ዶሮ እንኳን ለዜጋ አይበቃውም ማለት ነው። እና 26 ሚሊዮን የነበረውን በአመቱ በጣም ገፋን ብለን 41 ሚሊዮን ገባን። በዚህ አመት በብዙ ትጋትና ጥረት ወደ 80 ሚሊዮን ደረሰ። ነገር ግን አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር። የዚህ ማነቆ የሆነው ጉዳይ ዶሮ ቨርቲካሊ የተገናኘ ሊንኬጅ አለው። መጀመሪያ ግራንድ ፓረንት የሚባለው ወይም እንደ አያት የሚታየው በዚህ ስፍራ የሚሰራው ስራ፣ ከዚህ ደግሞ ፓረንት የሚባል ቀጥሎ የሚመጣ ምርት አለ። ከፓረንቱ በኋላ ደግሞ በስፋት ጫጩቶች፣ በጣም በአጭር ጊዜ ውስጥ ጫጩቶች ይመረታሉ። እነዚህ ጫጩቶች ቢመረቱ ለህዝብ አከፋፍለን በየቦታው ሊሰራ ይችላል። ጫጩቱ ከሌለ ግን ፍላጎቱን ቢኖር ጫጩት በዶላር ስለሚመጣ ከውጭ ያስቸግራል በምንፈልገው ሳይዝ ማምረት። የሌማት ትሩፋት መርሃ ግብር የኢትዮጵያን የምግብ ሉዓላዊነት ለማረጋገጥ ተነድፎ ወደ ተግባር የተገባ ትልቅ ትልም መሆኑን የጠቀሱት ጠቅላይ ሚኒስትሩ አሁን ላይ ወደ ተግባር ሊገባ የተዘጋጀው የእናት ዶሮ ብዜት ማዕከልም ለኢትዮጵያ ትልቅ ስኬት ነው ብለዋል። ዛሬ የምናየው የግራንድ ፓረንት ሲስተም እውነት ለመናገር ለኢትዮጵያ ህዳሴ ነው፣ ለኢትዮጵያ ትልቅ በረከት ነው። የምናስበውን ህልም በተሟላ መንገድ በሀገር ደረጃ ለማሳካት ከሀገርም አልፈን በኢስት አፍሪካ ማርኬት ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል። ምን ማለት ነው? ይሄ በአመት ቼኑን ጠብቆ ይሄ ግራንድ ፓረንት ነው፣ ፓረንቱን ጠብቆ እስከ ጫጩት ድረስ በአመት ከ90 እስከ 100 ሚሊየን ከዚህ ስፍራ ብቻ እናገኛለን። አሁን እንደ ሀገር 80 ነው ዘንድሮ ያመረት ነው። ይሄ ኔክስት ይር ሙሉ ላይደርስ ይችላል። 6 3 ስለሚፈልግ እስኪዘጋጅ ድረስ ግን እስከ 90-95 ሚሊየን ድረስ ከዚህ ብቻ እናገኛለን። እንዴት እናገኛለን? ከዚህ እስከ ግማሽ ሚሊየን ፓረንቶች ይመረታሉ። እነዛ ፓረንቶች 50-50 ሺህ አድርገን 10 የፓረንት ሴንተር ቢኖረን እነሱ በጣም በብዙ ሚሊየን ጫጩት ያባዛሉ ማለት ነው። 10 የፓረንት ሴንተር በ10 ዞን ኢትዮጵያ ካላት በጣም ከፍተኛ በረከት ነው። በሚቀጥለው ዓመት ዘንድሮ 80 ነው ያሳካ ነው። በሚቀጥለው ዓመት እቅዳችን 150 ሚሊዮን ለመድረስ ነው። ያንም እናሳካው ይሄ ሰክሰስፉል ከሆነ ብቻ ነው። ኢትዮጵያ ለዶሮ ልማት ተስማሚ የሆነ የአየር ንብረት እንዳላት የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን የዶሮ ልማት ከማጠናከር ጎን ለጎንም የዶሮ መኖ ዝግጅት ላይም ጠንካራ ስራ መስራት እንደሚገባ ተናግረዋል። መኖ ማምረት ካልቻል የዶሮ ምርታችን እየጨመረ በሚሄድበት ሰዓት በዚያው ልክ የመኖ አቅርቦት ስለ ዲማንድ ስለሚያደርግ ያንን ካላሟላን የዶሮ ምርቱ ይደናቀፋል። አሁን ማናገኘውን አግኝተናል ግራንድ ፓረንቱ። ቀጣይ ደግሞ መኖ ላይ እንሰራለን። በስፋት ማምረት አለብን መኖ። መኖ ካመረትን ዶሮ ካመረትን በኋላስ ማረጃው የግድ ያስፈልጋል። ዶሮ ተጭኖ አዲስ አበባ መሄድ የለባቸውም፣ ሐዋሳ መሄድ የለባቸውም። ታርደው ታሽጎ ነው መሄድ ያለባቸው። ወደ ውጭም ቢሄዱ ሀገር ውስጥም ቢሰራጩ ማግኘት የሚገባንን ዋናውን ነገር አግኝተናል። ነገር ግን አሁን ቀጣይነት ያለው ድጋፍ ይፈልጋል። መጥተው ግራንድ ፓረንቶቹ ፓረንት እስኪያመርቱ፣ ፓረንት ሴንተር ሲፈጠር፣ ቄራው ሲፈጠር፣ የመኖ ቼኑ ሲስተካከል፣ ገበያ ሴንተር እየፈጠር ቀላሉ ለህዝቡ ማቅረብ ስንችል፣ በረከሰ ዋጋ ተጠቃሚ ሲገዛ፣ በየቦታው እየጠበሰ ሲበላ፣ ያንን ማየት የተሟላ ህልማችንን እውን የሚያደርግ ይሆናል።